ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ደንበኞቻችን ወይም ቤተሰቦቻችን በጠየቁኝ ጥያቄ መሰረት ነው። ባለፈው ስለ ስፓም የለቀኳት ነበረች እና ፖል ነው ስለ ፖል ማለት ነው የሆነ ጥያቄና መልስ እንዴት በኮሚኒቲ እንደምሰራ አይታችሁት ከሆነ እሱ እንዴት ነው የተሰራው ምናምን ብለ ማይነር ነገር ተራ ነገር ነው እና ትንሽዬ ልግለጽላችሁ እንዴት እንደሚሰራ ፖል ወይም ቦት ማለት ነው። ይህ ጥቅሙ ምንድን ነው? ያለንን ሀሳብ ለተመልካቾቻችን ሀሳባችን ማንሸራሸር በጥያቄ መልከት በጥያቄ ነገር ማለት ነው። ሀሳብ ወይም ነገሮችን ማሰባሰብ ማለት ነው። በማህበራዊ ሊሆን ይችላል፣ ፖለቲካዊ፣ ቴክኖሎጂ፣ ስፖርት፣ የፈለግነው ነገር ማለት ነው። ለምሳሌ እኛ እዚህ ጋር ምን አቀረብን? ዩቱብ አንድ ቁልፍ ሲቀይር እስኪ ተመልካቾች ላይ ምን ይሆናል ብለን የስፓም ቁልፍ አለ የለም ብለን እዚህ ጋር 19 ሰው መርጧል። እንደምታዩት እዚህ ጋር እንደምታነቡት ማለት ነው። ይሄ ደግሞ ከስድስት ወር በፊት ለቀ ነው የነበረው ተመሳሳይ ማለት ነው። በቃ ፐርሰንት ራሱ ይቆጥርልናል። እያንዳንዱ ሰው ሲመርጥ የትኛው ትልቅ ቦት እናንተ በፈለጋችሁ ነገር ማድረግ ትችላላችሁ ማለት ነው። ኦኬ ወደ ቁም ነገር ይልግባ። መጀመሪያ ኮሚኒቲ የምትለው ቁልፍ ትከፍቷታላችሁ። ይሄኛው የሚሰራው 1000 ሰብስክራይብ ላላችሁ ነው ወይም ኮሚኒቲ ቁልፍ ላላችሁ ማለት ነው። እቺ ፖል የምትለው ታያታላችሁ። ሁለተኛ ያለችው እሷ ትከፍቷታላችሁ። ይሄኛው ሞባይል ተጠቃሚ ሊሆናችሁ እንደዚህ ነው የሚያሳያችሁ። ፖሉና ኢሜጅ፣ ያኛው ኢሜጅ ፖስት ለማድረግ ነው፣ ፖል ደግሞ ቦት ለማድረግ ማለት ነው። ግራና ቀኝ ያስቀመጥኩት ማለት ነው። ኦኬ አሁን ወደ እንትናችን ንግባ። ወደ አንድ ያዘጋጀሁት ኤግዛምፕል ስላለ ይሄኛው ሞባይል ተጠቃሚ ሆናችሁ ፕሊስ አንድ ነው ብቻ ክሮም ጫኑና ከዛ ከጫናችሁ ተመሳሳይ ነው፣ ምን ለውጥ አይኖረው ማለት ነው። ኦኬ ኮሚኒቲ ከከፈትኩኝ በኋላ እቺ የቪዲዮ መጫኛ ነች፣ የሁለተኛ አሁን ምላችሁ ነገር ነች። እሷን ክሊክ አደርጋታለሁ ፖል። ከዛ አስክ ዩር ኮሚኒቲ ይላል። አስክ ዩር ኮሚኒቲ ምንድነው? በቃ ጥያቄ፣ ማህበራዊ ነገር፣ በፍቅር፣ በስፖርት፣ በኢኮኖሚ፣ በፈለግነው ነገር እዚህ ጋር ጥያቄ ለተመልካቾቻችን እንጽፋለን። ልክ ለምሳሌ እኔ የሰራሁት የባለፈው እዚህ ልድገም። ልክ ጥያቄ እንጻፍኩኝ ጥያቄ ጻፍኩኝ። ከዛ በኋላ ወደ ምርጫ ልሄድ። አምስት ምርጫ ነው የሚሰጠኝ። ወደ ታች አምስት ምርጫ ይሰጠኛል። አድ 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 እያልኩኝ አምስት ያማርጠኛል ማለት ነው። እኔ ግን ሶስት ይበቃኛል፣ ሌሎቹ ካንስል አደርጋቸዋለሁ ማለት ነው። ይህን ጥያቄ ምንድነው ጥያቄ የነበረው ባለፈው ምንድነው ስፓም በቦታው አለች ወይ የሚለው አለ የለም አልገባኝ የሚለው ነገር ጽፋለሁ ማለት ነው። በመጀመሪያ ምንድነው አለ በቦታው የሚል አስቀምጣለሁ። ኤ እያላችሁ ብትፈልጉ ኤ አለ በቦታው፣ ቢ የለም በቦታው፣ ሲ አልገባኝም ብላችሁ መጻፍ ትችላላችሁ። እናንተ ፕሊስ የፈለጋችሁ ጥያቄ በፍቅር በገንዘብ በምናምን ምንድነው ዝም ብሎ አንድ አይነት ከሚሆን ኮሚኒቲ የገባችሁ መጫወት ትችላላችሁ፣ ወይም ሀሳባችሁን መሰብሰብ ትችላላችሁ ማለት ነው። ጨረስኩኝ። ከጨረስኩኝ ሌሎቹ ካንስል አደርጋቸዋለሁ። ለምን አልፈልጋቸውም። እኔ ሶስት ነው። ሌላው ከፈለኩኝ አድ ለዋለው አድ ብዬ ሌላ ሀሳብ ካለኝ መጨመር እችላለሁ። ስጨርሱ ምን ታደርጉታላችሁ? ፖስት የምትለው እስር ያለችው ትለቁታላችሁ። ከዛ በኋላ መሰብሰብ ሀሳባችሁ። ሌላ ምነግራችሁ እነዚህ ለምርጫ የምትጽፏቸው ጽሑፎች ብዛታቸው ለተሮቹ 65 ፊደሎቹ እዚህ ጋር 7 ነው የጻፍኩት 65 ነው ጠቅላላ የሚጻፈው ማለት ነው። በስተመጨረሻ ዩት ለምሳሌ እዚህ ጋር 19 ሰው ሀሳቡን ሰጥቷል። አለ በቦታው ሚል 11% ነው። የለም እኔ ጋ አይታይ ሚል 58% ነው። አልገባኝ ሚል ጥያቄ አልገባው 32% ነው። እናንተ የፈለጋችሁት እስኪ ሞክሩት። እናንተ በፈለጋችሁት በፖለቲካ ማህበራዊ፣ ቴክኖሎጂ ነገር እስኪ እንደዚህ ጠይቃችሁ ሞክሩት። እስኪ ራሳችሁ ኮሚኒቲ ገብታችሁ ልክ እኔ እንደሰራሁት እንደዚህ አይደለም ብላችሁ የፈለጋችሁት ነገር ጥያቄ ጠይቁና ሰው ሀሳቡን ይስጥበት። ለምሳሌ እግር ኳስ ሊሆን ይችላል፣ ነገ ማን ያሸንፋል ብሎ ሁለት ቡድን ሀሳቡን ፕሪዲኬት ገና እያለ መተንበይ ማለት ነው። የፈለጋችሁት ጥያቄ ካለ የፈለጋችሁት ነገር በቴሌግራም እኛን ማግኘት ትችላላችሁ። ባለን ሰዓትና ባለን ጊዜ ለመመለስ ወደኋላ አንልም። ደህና ሁኑልኝ። እስካሁን ከኛ ጋር ባደረጋችሁት ቆይታ እናመሰግናለን። ላይክ፣ ኮሜንት፣ ሰብስክራይብ እንዲሁም የደውሉ ምልክት ተጫኑ። ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን። እስከዛው ሰላም ሆኑልኝ። ባባይ